ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. የተወደዳችሁ የማለዳ ሰንቅ የዩቲዩብ ቻናል ተከታታዮች እህቶቼ ወንድሞቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ። ያው ዛሬ ወደ ተነሳንበት ወይም ደግሞ ዛሬ ወደ አመጣኝ ራሳ ጉዳይ በቀጥታ መግባት ይኖርብኛል፣ ጊዜ መፍጨት የለብኝም። አው የሆነ ችግር ደርሶብኛል። ያ ችግር ከሰው ጋር በትንሽ ነገር የሆነ ትንሽ ጻብ ውስጥ ገብተን ነበር። ጻብ ውስጥ የገባ ሰው ደግሞ ያው እንግዲህ ከንግግር ባለፈ ወደ ዱላ ነው የሚሻገረው። ዱላ ደግሞ ብዙ ጊዜ ያው ዱላን መሰረት አድርጎ ለተነሱ ሰዎች ነው የሚቀናው። በጡንቻ ያላቸው ሰዎች ማለት ነው። በጡንቻው ከሚያምን ሰው ጋር ደግሞ ግብ ግብ ወይም ደግሞ በማይፈልግ ደረጃ እዚህ ውስጥ ከመግባት ይልቅ የራስን አቅም አይቶ መሸሹ ትልቅ ነገር ነው ብዬ አስባለሁኝ። ያው ነገር ግን ያው ንግግሩን አድፈን ወደማይፈልገው የዱላ ጨዋታ ውስጥ ስንገባ ግን ሁልጊዜም የሚጎዳው ያው አቅም የሌለው ሰው ነው። በዚህ ነገር ላይ ወይ ደግሞ ያልጠበቀው ሰው ነው። ይሄ ነገር ይመጣል ብሎ ያልጠበቀ ሰው ወይ ችግሩን በንግግር ፈታለው ያለውን ነገር በራስ ያቅም በሐሳብ ፈታለው ብሎ የሚል ሰው ብዙ ጊዜ ዱላ በሚያምን ሰው ወይም ደግሞ ዱላን እንደ መፍትሄ ከወሰደ አካል ጋር ከተጋፈጠ መጨረሻ ላይ የሚፈጠረው ወይም ደግሞ መጨረሻው ምን ሊሆን እንደሚችል ይታወቃል። አንደኛ ያ ዱላውን ያልጠበቀው አካል ሐሳቡ ወይም ደግሞ ንግግሩን ይዞ የመጣው አካል በዚህ አምልኮ ወይም ደግሞ ጉልበቱን ከተማመነ ሰው ጋር ከተገናኘ ሐሳቡ ምን አይሆንና ራሱ ይጎዳል። ያ ማለት ደግሞ እንግዲህ ከለታት ባንዱ ቀን ማናችሁም ላይ ደርስ ይችላል። እንዲህ አይነት ነገር በንግግር አሳምኗለሁ አስረዳዋለሁ ያላችሁት ሰው ንግግራችሁን ሳይረዳ ወይም ደግሞ የምትፈልጉት ፖይንት ላይ እናንተን የሚያግባባ ፖይንት ላይ ወይም ደረጃ ላይ ከመድረሳችሁ በፊት እጁን ከጨበጠባችሁ በጣም አስቸጋሪ ነው። እናላችሁ ያው እንግዲህ ፌንት የሚባለው ነገር በዚሁ አጋጣሚ ልታጣጥሙት ይችላል። ሰው ከመሬት ተነስቶ አይደለም ፌንት በላው ራሴን ሳትኩኝ ወይም ደግሞ ችግር ውስጥ ወደቅኩ ተጎዳሁ ብሎ የሚናገረው ራሱን ለጥቂትም ደቂቃ ቢሆን ለሰዓታት ከነበረበት ዓለም ሰወር ሲል ነውና ያው ችግር ይገጥማል በየትኛውም አቋም ማለት ነው። እናም ሁሉም ችግራችሁን ወይም ደግሞ እንዳይነት ነገር ሙሲባ ወይም ደግሞ የሆነ ነገር ይከሰታል ብላችሁ ስታስቡ በጡንቻው ከሚያምን ሰው ጋር ወይም ደግሞ ዱላን ቀለቡ አድርጎ ከያዘ ሰው ጋር ስትነጋገሩ ርቀታችሁን ጠብቃችሁ፣ ርቀት መጠበቅ ደግሞ ማለት በአካል ብቻም ሳይሆን ከእንዲህ አይነት ሰው ጋር በሐሳብ ሳይሆን በዱላ መግባባቶች ወይም ደግሞ በእንዲህ አይነት መንገድ የመግባባት ሂደቱ ስለሆነ ቦታ የሚሰጠው ምንም ነገር ከሌላችሁ እንዲህ አይነት ነገርን ከመጋፈጥ አድባችሁ ወይም ደግሞ ስርዓት ይዛችሁ ብትቀመጡ ጥሩ ነው። ምክንያቱም ሐሳብና ጉልበት ልዩነት ስላላቸው እና ከዛ አኳያ እኔ ፌንት በላሁ ካልኩኝ ውሸት ሊሆን እናንተ እንዲህ አይነት ነገር ስለምትወዱ ነው።
ሱብሃንአላህ። ምንም የተፈጠረ ነገር የለም። እንዴት ናችሁ? ለይ ሰላም ናችሁ? ሁላችሁም ሰላም ናችሁ? በእያላችሁበት አላህ ሰላማችሁን ብዝት ያድርገው። ያው ዩቲዩበሮች አሁን ላይ ምን እየሰሩ እንደሆነ፣ ሰዎችን ወደ ራሳቸው መንገድ እነሱ ወደ ፈለጉት ስሜት ለማምጣት የሚጠቀሙበትን ሜትድ ወይም ደግሞ ሂሳባቸውን ላሳያችሁ ብዬ ነው። ቁም ነገር ለሌለው ነገር፣ ዋልት ለሆነው ነገር፣ እዚህ ገባ ለማትሉት የማይጠቅሙ ጉዳዮች ላይ ሰዎችን ትኩረት ስቦ የራሳቸውን ጥቅም ብቻ ስሌት ወይም ደግሞ ታሳቢ በማድረግ የሚያደርጉትን ነገር ጠቆም ላደርጋችሁና እናንተስ በዚህ ወጥመድ ውስጥ የመያዝ እድላችሁ በሂሳብ ሲሰላ ምን ይመስላል የሚለውን ለማየት ነው። ብዙ እህቶችና ወንድሞቻችን የብዙ አሊሞቻችንን በብዙ እውቀት የተሞሉ ለማህበረሰቡ ላለው ማህበረሰብ ብቻም ሳይሆን እውቀታቸው ከአጽናፍ አጽናፍ ለዓለም ላሉ ማህበረሰቦች የሚደርሱ እውቀትን ተክ ነው ያላቸውን ነገር ግን ሰው ጋር ተደራሽ ለማድረግ እንደዚህ የሆነ ብልጦች እንበላቸው ወይም ደግሞ ሸዋሸዋ የሚሰሩ ሰዎች ብለን እንበላቸው ስም ያጣንላቸው አካላት በእኛ ጭንቅላት ሊጠቀሙብን ሲሞክሩ እኛ ከአንዱ ጥቃት በኋላ በቀጣዩ እኔ በዚህ ጉዳይ ላይ ከዚህ በኋላ መጠመድ የለብኝም እስከ መቼ ብለን ራሳችንን የምናስተካክልበት እድሎች የሉም። እከሌና እከሌ ተጣሉ፣ እከሊት በጸቡ ምክንያት የከሊን ጉድ አፍረጠረጠችው፣ ያፍረጠረጠችው ጉድ እጃችን ገብቷል፣ ያልተሰሙ ሌሎች ሚስጥሮች፣ እከሌ እከሊን ለመበቀል ሲል እከሊትን እንዲህ አደረጋት፣ ይህን ነገር ከውስጥ ምንጮች ከቤተሰቦቹ ከጓደኞቹ ከባልደረቦቹ ከምናምኖቹ የተደበቀ ሚስጥር ደርሰንበታል፣ ይህን እውነታ በአይኑ ለማየት ቀዳሚ ሆኑ ተብሎ ይታወጃል። እከሌና እከሌ እንዲህ አይነት ጨዋታ ተጫወቱ፣ በዚህ ምክንያት የተሸነፈው አካል የተቀጣውን ቅጣት ይመልከቱ። አሊሞቻችን የጎደላቸው ጨዋታ ማለት ነው። አሊሞቻችን ከአላህ ሱብሓነሁ ወተዓላ እውቀት ተሰጥቷቸው ከባድ ኃላፊነት ተሰጥቷቸው ቁጭ ብለው ማህበረሰቡን ከጥመት ወደ ቀጥተኛው ጎዳና ከጥፋት ወደ ምሬት ለመውሰድ ቀን ከሌት የደከሙበትን በረሃብ የተንገላቱበትን በብዙ ችግሮች የተቀጡበትን እውቀታቸውን ለማህበረሰቡ ተደራሽ ለማድረግ ቢስሚላሂ ብለው ተፈደሉ። እኛ ጋር እንዲህ አይነት ነገሮች አሉ፣ ይሄ ትምህርት እንዳይቀርባችሁ እናንተም በዚህ በዚህ ደረጃ እናንተን መቀየር የሚችል እውቀት ነው እኛ ጋር ያለው ብሎ ሲሉ የእኛ ምላሽ ጭጭ፣ ከተማው የተወረረ ህዝብ መስለን ዝም ነው፣ ምላሽም አንሰጣቸውም። ያ አሊም፣ ያ እውቀት ልመግባችሁ ኑልኝ፣ እኔ ያለሁበት ማዕድ ላይ ተጣዱልኝ፣ ያላችሁበት ቦታ ያላችሁበት ጥፋት ያላችሁበት መንገድ የከፋ ነው፣ ከዚህ ችግር ደግሞ ሊያወጣችሁ የሚችል መሳሪያ አላህ ስብሓነሁ ወተዓላ በአማና መልክ ሰጥቶኛል፣ ለፍቼበታለሁ፣ ደክሜበታለሁ፣ ለእናንተ አውርሺ ሊሄድ ብሎ ተፈደሉ ሲል የሚሰማው የለም። ለምን? ለዚህ ሁሉ እውነታ በርዕስ ደረጃ ውሸትን ስላልተጠቀመበት ማለት ነው። ውሸትን መጠቀም አለባቸው ወይ? ተገቢ ያልሆነ ርዕሶችን መጠቀም አለባቸው ወይ? እነዚህ የእውነት መንገድን የያዙ እኛን ከጨለማ ወደ ብርሃን ሊያወጡ የሚችሉ ካለንበት ችግር ወደ ድሎትና ምቾት ሊያሻግሩን የሚችሉ ሰዎቻችን አሉን የምንላቸው የተከበሩ የምንላቸው በአፍ ከፍ አድርገን በተግባር ዝቅ ያደረግናቸው አካላቶች የዚህን ያህል እታች መውረድ አለባቸው ወይ? እኛን ኮንትሮል ለማድረግ እኛን ለመያዝ እየዋሹ መያዝ አለባቸው ወይ? እኛን በጣም የሚያሳፍር የሚያስተዛዝን ብዙ የሚያነጋግር ጉዳይ ነው እየተከሰተ ያለው ማለት ነው። ከዚያ አኳያ ብዙ ጊዜ የሆነ ግር ያለ ነገር ወይም ደግሞ እነዚህ እንደ መንጋ ስብስብ ብለን የሚሄድባቸው ነገሮች ለትዝብት እዛ የተጠራንበት ቦታ ላይ ስንሰባሰብ የምንገናኝ ሰዎች አሉ። ለመልካም ነገር የማንሰባሰብ ሰዎች ና ነይ ኑ ተብለን በብዙ ዲስኩር በብዙ ቃላት ፕሮሞት ተደረገን
ማንንቀሳቀስ ሰዎች ከተኛንበት እንቅልፍ እንኳን መነሳት የማንችል ሰዎች በቀጥፈት ወይም ደግሞ አርባና ቢስ በሆኑ ርዕሶች የታጀቡ ተራ ጉዳዮች ብንሰማቸው እኛን ማይቀይሩ የጊዜያችንን በረካ ከሚሰልቡ ሌሎች ነገሮችን ከመማር ከሚያግዱን ጉዳዮች ጋር ልባችን ምን ያህል የተሳሰረ እንደሆነ ማሳያ ነው። ብዙ ጊዜ ያው እያንዳንዳችን ራሳችንን እንድንታዘብበት ነው ከኔም ጭምር ማለት ነው። የሆነ ነገር በሆነ ነገር መጠመድ እኛ በምን መንገድ መያዝ እንደምንችል ወይም ደግሞ ተቀመን ተገቢ ያልሆነ ተቀመን መሰረት አድርጎ ለሚንቀሳቀሱ ሰዎች እኛ ለመያዝ ቅርብ መሆናችንን ማሳያ ምንድነው? ግነት ያላቸው ምንም የማይረቡ ርዕሰ ጉዳዮች ውስጣቸውን ፍሬ ሊላቸው ርዕሱ ግን በጣም የሚጮህ ጉዳይ ተደርጎ ብዙዎቻችን ወጥመድ ውስጥ ገብተን አንዴ ገብተን ደግሞ ተታለናል ብለን ከዚህ በኋላ በእንዲህ አይነት ጉዳዮች ላይ እዚህም መጥቻል ማረም ወይም ደግሞ እንዲህ አይነት ነገር ፍላጎት ይሄ ነበር ነገር ግን በመፈለገው መንገድ ይሄን ነገር አላገኘሁትም ብሎ ያ ሰው ከዛ መንገድ አይታቀብም። ነገም ለሚመጣው ውሸት ራሱን የሚያዘጋጅ ሊበላን ላሰበው አካል ምቹ ሆነን እየተጠበቀን ያለን በርካታ ወጣት ኡስታዞቻችን ከኛ እኩል በእድሜ እኩዮቻችን የሆኑ ከዓሊሞች ጋር እግራቸው ሰር ቁጭ ብለው ጊዜያቸውን ያን ሁሉ ነገር የወጣትነት ስሜታቸውን ያን ሁሉ ፈተና ተቋቁሞ እነሱ እግስር ተደፍተው አውቀው ስለዚህ እኔ ያለሁበት ድክመት ወይም ደግሞ እኔ ያይገባሁበት ችግር ወንድሞቼ ላይና እህቶቼ ላይ አለ ወይም ደግሞ ወደፊትም ሊመጣ ይችላልና በዚህ መንገድ እነርሱን ልርዳ ወንድሞቼና እህቶቼን ልታደጋቸው ብሎ ጉዳዬ ብሎ ርዕስ ይዞ ኡነታን ይዞ መድረክ ላይ ሲመጣና ሲጠባበቅ ኑልኝ ሲል ምላሻችን ዜሮ ነው። እኛ ለምን እንደምንሰባሰብ እናቃለን። ብዙዎቻችን ሳንወሻሽ መስጂዶች ሲቃጠሉ ግረብለን እንወጣለን እንጮሃለን አላህን አላቸው ካፈር እንደዚህ ገለመሌ ምናምን እንላለን። እኛ ምንሰባሰብባቸው ይሄ ህዝባዊ የሚያስብለን እንደ ኡማ የሚያስቆጥረን ከሆነ ይሄ ጉዳይ ነው የሚያሰባስበን። የሆነ አሊም ታመመ እንርዳው። በቁሙ በህይወት ይያለ አንዲት አሊፍ ጥቁም ተተኛ አልተማርንበትን ሰው ስሙን ብቻ ስላወቅ ነው የወደቀ ጊዜ እርዱት ስንባል እንረባረባለን። አልহামዱሊላህ ከኛ ያጃሉት ነገሮችን ነው አሁን በዚህ አጋጣሚ መናገር እነዚህ ነገሮች ላይ እንመጣለን። በተረፈስ ያ አሊም ድኑ በእኛው ገንዘብ መስዋዕት ሆኖ እኛ እንደ ሻማ ቀልጠን የምንፈልገውን ፍላጎታችንን የኛን ስሜት ወዲያ ብለን ለዚህ ኡስታዛችን ወይም ደግሞ ላዳነው ኡስታዝ የከፈልነው መስዋዕትነት የተጠየቀነውን የገንዘብ መስዋዕትነት የከፈለን ሰዎች ግን ድኑ አልহামዱሊላህ ብሉ ፈደዱ ውለታ አለብኝ የኢስላምም የናንተም ብሉ ኑ መድረኩ ላይ ለናንተም ሰጣቸው በረከት አለ ሲል ዜሮ ነው። ለዛ ዓሊም ከደረሰበት ሙሲባ ከደረሰበት የህመም ችግር አቋያ እንዴ ዝም ብለ ሚዛን ላይ ካየነው በሐቂቃው ዝምታችን ኑ ብሉ ጥሪውን ሲጋብዘን አለመሄዳችን ነው ለሱ በሽተው ህመሙ ያን የሌላ እምነት ተከታዮች የኛን እምነት ጥምርቁሱን ሲያወጡ እንደፈለጉ ሲናገሩ ከነርሱ ጋር ለመበሻሸቅ የበሽሽቆች መድረክ ላይ ግን የኛን ሰዎች በሽዎች እናገኛለን። ሄደው ለመሰዳደብ ማለት ነው ውቀት አይደለም የሚሰጣጡት በሽሽቅ። ይሄ ደግሞ ከእስላም አቋያ ተገቢ አይደለም አደብም አይደለም። ብናቅ ኖሮ እነዚህ የሚሳደቡትን ሰዎች በአኽላቃችንም በተለያየ መንገድ ወደ መድረክ ወደ መስመሩ ልናመጣቸው እንችላለን። ይሄ ነው ኃላፊነት። ነገር ግን ከአሊሞቻችን ያገኘነው ውቀት እንኳን ለነዚህ ሰዎች እንዳናካፍል ጋሬጣ የሆነብን ምንድነው? እኛ ስሌታችን ሂሳብ ሳይሆን ስሜት በሆነ ነገር እንነዳለን። ኑ ያሉን ሰዎች ምን ይዟል የሚለውን ነገር አይደለም ቀስ ብለን እንመረብረው እንታዘበው የሆነ የሚጮህ ነገር ይጠራናል። አስተዳደጋችን ወይም ደግሞ አናኗራችን ምናምን ይሁን አላቅም እንዲህ አይነት ነገሮች እኛን ጠብር ግፍ ያደርጉ። ስለዚህ እንደው ዛሬ በርዕስ ደረጃ አፍበሉ በርዕስ ደረጃ ያን መጠቀም ምናልባት ያስደነገጣችሁ ሰዎች ሊሆን ልትኖሩ ትችላላችሁ። ይሄ ማለት ግን በዚሁ መንገድ ስቤ ይሄን እውነታ ለመናገር ፈልጌ ነው ያለውን እውነታ ሪያሊቲውን ማለት ነው ሁላችንም ራሳችንን እንደምፈንተሽበት ችግር ካለብን ራሳችንን ከዛ ችግር ነፃ እንድናደርግ የመጣ ነገ የሚደገም ነገር አይደለም። እንዴት ነው የምንደጋገፈው? እንዴት ነው የምንረዳዳው? እንዴት ነው አንዱ ያለውን እውቀት ለአንዱ ለማካፈል ምን ማድረግ አለበት? አይኔ እንዲህ ለእንዲህ ብዬ ነው መጨረሻ ላይ ፕራንክ ለዋለሁ
ወይም ደግሞ ይሄም ደግሞ ምንም መነገርም አያስፈልግም ፍራንክ ነው ፍራንክ ምን አይባልም በቃ አዲ ነው በቃ ሆኗል ይሄ ተለምዷል እኛም ጋር እየተደረገ ስለሆነ ነው መጣና እኛ ጋር ብዙ ጊዜ ምንድነው ምንቃወሙ ለቀናትና ለሳምንታት ነው ከዚያ በኋላ ግን እዛ ቦታ ላይ ስብስባችን ሐላል ሆኖ ቁጭ ይላል ትክክል ነው ወደ ማለት እንደርሳለን ይሄ ግን መሆን የለበትም ስህተት ከሆነ መታረም ያለበት ጉዳይ ከሆነ ታርሙ ከስህተት በጸዳ መልኩ ጉዳዩ መቀጠል አለበት እንጂ በዚህ መንገድ መቀጠል የለበትም አሊሞቻችን ኡስታዞቻችን በእውቀት ከኛ ከፍ ያሉ ሰዎቻችን በሚጠሩት ድግስ ላይ ኑ ባሉበት የእውቀት መድረክ ላይ ለመገኘት እነሱ መዋሸት አይጠበቅባቸውም እነሱ በዚህ አይነት መልኩ መጀንጀም መጮህ አይጠበቅባቸውም እንደ አኽላቃቸው እንደ ተማሩት እንደ እውቀቱ እውነት ነው እና ያዙት በእውነታው መንገድ ኑ ብለውናል ሄደን እንማር ከጊዜያችን ላይ የሆነች ነገርን ለነርሱ ያበረከተን ጊዜያችንን እየሰጠን እንደው አክብሮታችንን በዚያ መንገድ እንግለጸው እነሱን የእምር ምንወድ ከሆነ ዲነል እስላምንም እንዲሁ ደግሞ ከልቤ ተቀብያለሁ አመኝበታለሁ በጥርሴ ነክሽው እስከ ህይወቴ ፍጻሜ ይዤው በሻሃዳ እንሞተበታለን ብለን ካልን እንዲህ አይነት መድረኮችን ወርጭ እንዲመታቸው ጭረታ እንዲበላቸው የኛ አስተዋጽኦ መኖር የለበትም እናግዛቸው እንተባበራቸው ከጫፍ እስከ ጫፍ ዲነል እስላም በማስተማር ላይ ያሉት ወንድሞቻችን እህቶቻችን አባቶቻችን እነማን ናቸው በመልካም ቦታ ላይ ሆነው ለኛ የሆነ ነገር ለመስጠት የሚፈልጉት አካላት እነማን ናቸው ብለን እኛ እንጂ ወደ እነሱ መሄድ ያለብን እነሱ ወደኛ መምጣት የለባቸውም ሲጀመር ኑ ብሎ መጣላትም የለባቸውም እኛ ነን የትናችሁ ብለን መሄድ ያለብን ከዚያ አቋያ ራሳችንን መቀየር መቻል አለብን የባህሪ ለውጥ ማምጣት መቻል አለብን የዛሬ እንግዲህ መልእክቴ ይሄ ነው እንደ መግቢያ ተጠቀምኩት ሁላችሁንም ማግኘት ስለፈለኩ ብቻ ነው በእንዲህ አይነት መንገድ መልእክቴን ማስተላለፍ ስለፈለኩኝ ብቻ ምክንያቱም የጠራሁበት ርዕሰ ጉዳይ ይሄ ቢሆንም ተገቢ ያልሆነ ቢሆንም ውስጥ ያሉት መልእክቶች ግን እናንተን በዚህ መልኩ እነታውን ያኛው የሚጣሩበት መንገድ ትክክል አይደለም ውስጥ ያለው መንገድ ትክክልም አይደለም ሲጀምር ስለዚህ አንዴ ይሄንን መንገድ ተጠቅሜ እኛ ያለንበትን ቦታ ለማሳየትም ነው ከዚህ በኋላ አይደገምም ምንድነው ምን ተፈጠረ ብላችሁ ተገቢ ያልሆነ ስሜት ውስጥ የገባችሁ ሰዎች ካላችሁ እህቶች ወንድሞች ለአላህ ብላችሁ አፍ በሉኝ ምንም የተፈጠረ ነገር የለም ኢንሻአላህ በአላህ ፈቃድ በአላህ አምር ውስጥ ነን ሁላችንም ያለነው ምንም ችግር ቢመጣም ደግሞ ኩን ፈይኩን አላህ የሻው ወይም ደግሞ የፈለገው ነገር ነው የሚከሰተው ያም ነገር ደግሞ ከመጣ ደግሞ አማራጫችን ምንድነው ካላህ ጋር መቋረፍ ከሰው ጋር መቋረፍ ሳይሆን የመጣውን ነገር የኛን አቅም ወይም ደግሞ የኛን ደረጃ መጥኖ የሚመጣ ችግር ነውና ችግሩን አሚን ብሎ ተቀብሎ ሶብር አድርጎ ወደሚፈለገው ቦታ መሄድ ነው የሚጠበቅብን ስላቆየኋችሁ ወይም ደግሞ ከእናንተ ጋር የነበረኝ ቆይታ ረዝሞ ከነበረ የሆነ ስሜት ውስጥ የገባችሁ ወንድሞችም እህቶችም አፍ በሉኝ ቢረዝምም ውስጥ ያለው መልእክት ወሳኝ ነገር ስለሆነ ነው በነገው ዕለት የማለዳ ስንቅ ሲቀርብ በነበረበት መንገድ ይቀርብላችኋል ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ በዚህ ነው ጉዳይን መቋጨት መፈልገው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ